ፖለቲካ ለመረጋጋት ችግር ሀገሪቱ የፖለቲካ ባህል ሁሉን አካታችና ሁሉን አቀፍ አለመሆኑ ነው ሲሉ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህሩ አቶ ሽመልስ ኃይሉ ተናገሩ። ሀገሪቱ የምስራቅ አፍሪካ የጂኦ ፖለቲካ መዳረሻ እንደመሆኗ መጠን በሁሉም ዘርፍ ጠንካራ ተቋም መገንባት ይገባታል ብለዋል። አየለ መስፍን እንግዳውን አነጋግሮ ተከታዩን ዘገባ አዘጋጅቷል። የፖለቲካው ሰንሰለት ጤናማ መሆን የሀገሪቱን የፖለቲካና ምጣኔ ሀብት እድገት እውን ለማድረግ መሰረት ነው። ኢትዮጵያ በእድገት ጎዳና ለመገስገስ የፖለቲካው ምህዳር ሰንሰለት በመርህ ላይ የተገነባ አግላይነትና ጭቆናን ጥዮፍ የሆነ ስርዓተ መንግስት ማንበር ሲቻል ነው። አሁን እንደ ሀገር እየተጓዝንበት ያለው የፖለቲካ ጉዞ ቅርብ አዳሪ ከመሆንም ባሻገር ለሀገር የሚያመጣው ጥቅም አይኖረውም፣ የመጣንበት የፖለቲካ ታሪክ በቂ ነው ይላሉ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህሩ አቶ ሽመልስ ኃይሉ። አሁን በሚነድበት መንገድ የትም መድረስ አንችልም። መድረስ የምንችለው አሁን የደረስንበት ቦታ ነው። ጭቅጭቅ፣ ጦርነት፣ ስድብ፣ የሰው ሞት፣ የኢኮኖሚ ድቀት፣ ትምህርት እጦት፣ እነዚህ ውስጥ ነው የምንገባው እንጂ አሁን በምንሄደው የጥሎ ማለፍ የፖለቲካ አስተሳሰብ፣ ስሜታዊ የሆነ የፖለቲካ አስተሳሰብ ሰዎችን በአካባቢ ብሄርና በተለያየ መንገድ ስሜታዊ የሆነ የፖለቲካ እንቅስቃሴ የትም አያደርስም። ፖለቲካ ስሌት ነው፣ ካልኩሌት ነው የምታደርጉ። ባርጌኒንግ የምንለው ይሄ ነው፣ ሰጥቶ መቀበል ነው። ፖለቲካ ማለት አንድ ሲደመር አንድ ሶስት ለማድረግ የምትሰራው የማቴማቲካል ካልኩሌሽን ነው። እኛ ግን የምናደርጉ አንድ ሲደመር አንድን ዜሮ ነው የምናደርጉ። ዜሮ ማለት ምንድን ነው? የሆኑ ግሩፖች ሁለት ግሩፕ አንድ ላይ መጥቶ በመደባደብ በጦርነት ያላቸውን ሁለቱም ሪሶርስ ነው የሚያጠፉት። ፖለቲከኞች በዚህ ወቅት እንደ ሀገር ሊያስቀጥሉ የሚችሉ የመፍትሄ ሀሳቦችን ማበርከት እንጂ የሀገሪቱ ችግሮች እንዲባባሱ ማድረግ ክህደት ነው የሚሉት አቶ ሽመልስ፣ ፖለቲከኞች በሚፈጥሩት ስህተት ዜጎች የገፈቱ ቀማሽ የሚሆኑበት ታሪክ ሊገታ ይገባል ባይ ናቸው። ኢትዮጵያ እንደ ኢትዮጵያ ያላት ሀገር ጂኦፖለቲካሊ ስትራቴጂክ የሆነ ቦታ ላይ ያለችው ሀገር ጠንካራ ሀገር መሆን አለባት። ዳይቨርሲቲ ስላላት ደግሞ ህብረ ብሔራዊነት መከበር አለበት። ስለዚህ ህብረ ብሔራዊ አንድነትን ለመፍጠር የሚያስችለውን ተቋም መገንባት መጀመሪያው ሐሳቡን ማረዳት ነው ይላለው። ለዛ ተቋም መገንባት ያስፈልጋል። ሶ ይሄ ምንድነው? ኢትዮጵያ ውስጥ ህብረ ብሔራዊ አንድነት የማንደራደርበት መሰረታዊ የሀገሪቱ የመኖርና አለመኖር ሊና መለኪያና ማሰራ ሆኖ መታየት አለበት። አንድነት በተመሳሳይ ጊዜ ልዩነት ማክበር ነው። ይሄ ማለት ኦሮሞ ከአማራ ጋር ይገናኝም ወይ ደግሞ አማራ ከትግሬ ጋር ይገናኝም ማለት አይደለም። ሁለቱን የሚያስተሳስር አንድ ጋር ያለው ባሉ ከሌላኛው ጋር ያለው ጋር ደምረን የተሻለች ኢትዮጵያ የምናደርጎ ያ ነው። ኢትዮጵያ ውስጥ ያሉት እያንዳንዱ ብሔር ብሔረሰብ ኦር ሃይማኖት ደምረን እነሱ ውስጥ ያሉት ዕውቀት የተሻለች ጠንካራ ኢትዮጵያ መገንባት በሚችልበት መንገድ ሲስተም ይመዘርጋት ነው። ሀገር አሁን ከገባችበት የፖለቲካ ቁልቁለት ማውጫው መፍቴ ጠንካራ ሀገር መገንባት የሚያስችል ተቋም መፍጠር፣ ለተግባራዊነቱም ምሁራን ያንበሳውን ድርሻ መወጣት አለባቸው ሲሉም መክረዋል። ሀገር የሚገነባው ተቋም ላይ ነው። ህብረ ብሔራዊ አንድነትን ያከበረ እያንዳንዱ ኢትዮጵያ ሀገረ መንግስት ውስጥ ያሉት ማንነቶችን የሚያከብር ነገር ግን ሀገራዊ አንድነት ላይ የማይደራደሩ በየደረጃ ያሉ ተቋማት መገንባት ነው። ይሄንን የሚያደርግ ሚዲያ፣ ይሄንን የሚያደርግ የህዝብ መከላከያ፣ ፖሊስ፣ ሌሎች የፖለቲካ ስርዓት። ፖለቲካ ሲሰራ እንደዛ መሆን አለበት። ማንነትን ያከበረው አንድነትን የማይነካ አንድነትንም መሰረት ያደረገው የፖለቲካ አሰራር ተቋም እንዲገነባ መስራት አስፈላጊ ነው ማለት ነው። ያንን ካላደረገ የኢኮኖሚ ድቀት ውስጥ የፖለቲካ ክራይሲስ ውስጥ ነው የምንኖረውና ማንኛውም ሊቃን፣ የፖለቲካ መሪዎች፣ መንግስት፣ ሌሎች የሚዲያ ሰዎች ይህን ላይ በደንብ ቢያስቡና ከፖለቲካ ስሜት ወጥተን የፖለቲካ ስሌት መስራት መጀመር አለብን ብዬ አስባለሁ።